Woo!
Yeah.
عملت يا بيرا አቤቱ ጌታ ሆይ ሕዝብህን አድን ርስትንም ባር። አቤቱ ጌታ ሆይ ሕዝብህን አድን ርስትንም ባር። እስከ ዘላለም ጠብቃቸው ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጃት ቤዛሚሆን ካንሱ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት ከዚች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁ ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስን ወይ ዳግመኛም ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ ቤንተ ማርያም እንበል። ኦ እግዚእ ኢየሱስ ክርስቶስ ረአቲአት ኃጢአተ ኩሉ ዘከመ ይሰራአቲአት እግዚአብሔር ይፍታ ያሉ ምስለ ኮለከ ከምነ በዓይነ መስቀሉ ኢየሱስ ክርስቶስ ኪያከ እግዚኦ ናአይኩት ነዚያን ጸጋ ዘመንፈስ ቅዱስ አንተ ራስህ ታክሪ ነበር።
Oh,
Yeah.